ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም ተማሪዎች፣ ባለፈው ሳምንት የተማራችሁትን የትምህርት ርዕስ ታስታውሳላችሁ? እስኪ ርዕሱን ለመምህራችሁ ተናገሩና ዋና ዋና ፍሬ ሐሳቦችንም ጨምሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ባለፈው ሳምንት የተማራችሁት ስለ ዱር እንስሳት ጥበቃና እንክብካቤ እንደሆነና ዋና ዋና ፍሬ ሐሳቦቹም የዱር እንስሳትን መጠበቅና መንከባከብ ለሀገር ኢኮኖሚ ጠቃሚ እንደሆነ፣ ከዱር እንስሳት በርካታ ጥቅሞችን እንደምናገኝና ከነዚያም መካከል ለመድኃኒትነት፣ ለመዝናኛ፣ ለሳይንሳዊ ምርምርና ጥናት እገዛ ሊጠቀሱ እንደሚችሉ፣ ለዱር እንስሳት ከሚደረጉ እንክብካቤዎች መካከልም ደኖችን መንከባከብና መጠበቅ፣ ለእንስሳቱ የመጠጥ አገልግሎት የሚሰጡ የውሃ አካላትን መጠበቅና የተጎዱ እንስሳት ካጋጠሙን እርዳታ ሊያገኙ የሚችሉበት ሁኔታ ማመቻቸት እንደሆነ ተምራችሁ እንደነበር አስታውሳችሁ? መልካም ተማሪዎች፣ በዛሬው ዕለት ደግሞ የብሔራዊ ፓርኮችን ጠቀሜታ ትማራላችሁ። በዛሬው ፕሮግራማችን ደግሞ የብሔራዊ ፓርኮችን ጠቀሜታ ትማራላችሁ። ተማሪዎች፣ ለመሆኑ ብሔራዊ ፓርክ ማለት ምን ማለት ነው? እስኪ ስለ ፓርክ ምንነት የምታውቁትን ያህል እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ብሔራዊ ፓርክ ማለት በአንድ የተወሰነ ሰፊ ቦታ ላይ የሚከለል ከሰዎች እንቅስቃሴ ውጪ የሆነና ለእንስሳት መኖሪያነት ብቻ የሚተው አካባቢ ነው ብላችሁ ከመለሳችሁ ትክክል ናችሁ። ልድገምላችሁ። ብሔራዊ ፓርክ ማለት በአንድ የተወሰነ ሰፊ ቦታ ላይ የሚከለል ከሰዎች እንቅስቃሴ ውጪ የሆነና ለእንስሳት ብቻ መኖሪያነት የሚተው አካባቢ ነው ካላችሁ ትክክል ናችሁ። ፓርክ ሰዎች እንዲንቀሳቀሱበት የማይፈቀድ፣ ለዱር እንስሳት መኖሪያነት ብቻ የሚመቻች የአንድ ሀገር የተፈጥሮ ሀብትም ነው ካላችሁ ትክክል ናችሁ። አንድ አካባቢ በፓርክነት ከተከለለ ሰዎች ወደዚያ አካባቢ በመሄድ የእርሻ ሥራ፣ ዛፍ መቁረጥና ቤት መስራት የመሳሰሉትን ነገሮች አይሰሩም። እንስሳቱም ተመቻችተው ይኖሩበታል። በፓርኩ ውስጥ እንስሳትን ማደንም የተከለከለ ነው። በዚህም ምክንያት የእንስሳቱ ቁጥር ይጨምራል ማለት ነው። የዱር እንስሳትን በፓርኮች ውስጥ መኖራቸው
ለአንድ ሀገር የቱሪዝምና የዱር እንስሳትን በፓርኮች ውስጥ መኖራቸው ለአንድ ሀገር የቱሪዝምና የገቢ ምንጭ ይሆናል ማለት ነው። ሀገራችን ኢትዮጵያ በርካታ ብሔራዊ ፓርኮች አሏት። ተማሪዎች በሀገራችን የሚገኙ ዋና ዋና ብሔራዊ ፓርኮችን ታውቃላችሁ? በሀገራችን የሚገኙ ዋና ዋና ብሔራዊ ፓርኮችን ስማቸውን መናገር ትችላላችሁ? እስኪ የምታውቋቸውን ጥቂት ብሔራዊ ፓርኮች ስማቸውን ለመምህራችሁ ተናገሩ። መምህር እባክዎ ከተማሪዎቹ መልሶቹን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቹን ተናገራችሁ? በአገራችን ከሚገኙ ዋና ዋና ብሔራዊ ፓርኮች መካከል አዋሽ ብሔራዊ ፓርክ፣ ነጭ ሳር ብሔራዊ ፓርክ፣ የሰሜን ተራሮች ብሔራዊ ፓርክ፣ ኦሞ ብሔራዊ ፓርክ፣ የባሌ ተራሮች ብሔራዊ ፓርክና ሌሎችም ይገኙበታል ካላችሁ ትክክል መልሳችኋል። ተማሪዎች እስኪ በአገራችን ከሚገኙ ዋና ዋና ብሔራዊ ፓርኮች መካከል ለዛሬው ፕሮግራማችን ስለ ሰሜን ተራሮች ብሔራዊ ፓርክ ጥቂት እነግራችኋለሁ። ከመሸጋገሪያ ሙዚቃ በኋላ ጠብቁኝ። ተማሪዎች የሰሜን ተራሮች ብሔራዊ ፓርክ የሚገኘው በአማራ ብሔራዊ ክልል በሰሜን ጎንደር ዞን አካባቢ ነው። በዚያ በኩል ራሱን ደመና ውስጥ የደበቀ መስሎ የሚታየው የኢትዮጵያ ትልቁ ተራራ ራስ ዳሸንም የሚገኘው በዚሁ ፓርክ ውስጥ ነው። ፓርኩ የተመሰረተው በ1961 ዓመተ ምህረት ሲሆን አጠቃላይ ስፋቱም 220 ካሬ ኪሎ ሜትር ተፈጥሯዊ ጥብቅ የሆነው ፓርካችን በተባበሩት መንግስታት ድርጅት በዓለም ቅርስነት የተመዘገበ ነው። ፓርኩ የተቋቋመው ለእንስሳት በተለይ ደግሞ በኢትዮጵያ ብሎም በፓርኩ ብቻ ለሚገኘው ለዋልያ ጥበቃና እንክብካቤ ለማድረግ ነው። በነገራችን ላይ ለእንስሳት ብቻ ሳይሆን ለእጽዋትም እንክብካቤ ይደረጋል በዚሁ ፓርክ ውስጥ። ይህ ደግሞ ለእንስሳቱ መኖሪያቸው ምቹ እንዲሆን ያደርግላቸዋል። ከሰዎች እንቅስቃሴ የተገደበ በመሆኑም እንስሳቱም በሰላም እንዲኖሩ ይረዳቸዋል። ፓርኩ ከሰዎች እንቅስቃሴ ተለይቶ የተከለለ ነው ሲባል ለጉብኝት አይፈቀድም፣ ሰው አይገባበትም ማለት አይደለም። ሰዎች በፓርኩ ክልል ውስጥ ቤት ከመስራት፣ ከእርሻ እንቅስቃሴ፣ ከአደን፣ ከዛፍ ቆረጣና ከመሳሰሉ ድርጊቶች ይቆጠባሉ ለማለት ነው። በሀገራችን ብቻ የሚገኘው ቀይ ቀበሮም በዚሁ ብሔራዊ ፓርክ ውስጥ ነው የሚገኘው። ጭላዳ ዝንጀሮችም የሚገኙት በኢትዮጵያ ብቻ ነው። ጭንቅላታቸው ላይ ነጭ ጸጉር ያላቸው የእርጅና ምልክት ሳይሆን በተፈጥሮ የተሰጣቸው የዝርያ መለያቸው የሆነው ጭላዳ ዝንጀሮችም በዚሁ ይገኛሉ። በደረታቸውና በአንገታቸው አካባቢ የሚታየው ሶስት ማዕዘን ቅርጽ በጸጉር የተሸፈነ አይደለም። ሌላው በዚህ ብሔራዊ ፓርክ ውስጥ የሚገኘው ትልቁ እንስሳ ዋልያ ነው። ዋልያን ለማግኘት ወደ ተራራው ከፍታ ቦታዎች መሄድ ያስፈልጋል። ዋልያ ፍየል መሳይ ሆኖ ቀንዶቹ ረጅምና ቆልመም ያሉ ናቸው። ወደ ተራራው ከፍ ስንልም በብዛት ይታያል። ይህ የሰሜን ተራራ ብሔራዊ ፓርክ ለሀገራችን የሚሰጠው ብዙ ጥቅም አለው። የሰሜን ብሔራዊ ፓርክ ለሀገራችን ከሚሰጠው ጥቅም ጥቂቶቹ፣ የሰሜን ተራሮች ብሔራዊ ፓርክ ብቻ ሳይሆን ሌሎችም በሀገራችን የሚገኙ ፓርኮች በርካታ ጥቅም ይሰጣሉ። የተፈጥሮ ሀብትን ይጠብቃሉ። ለሀገር ጎብኚዎችም የቱሪዝም መዳረሻ በመሆን ጥሩ ገቢ ያስገኛሉ። በተለይ ሊጠፉ የተዳረሱ እንስሳት በሚደረግላቸው ጥበቃና እንክብካቤ በሕይወት ስለሚቆዩ ቁጥራቸው ይጨምራል። ግልጽ ሆነላችሁ ተማሪዎች? መልካም።
ተማሪዎች እስኪ አሁን ደግሞ እስካሁን ከተማራችሁ ትምህርት ጥቂት ጥያቄዎች ልጠይቃችሁ። እጃችሁን እያወጣችሁ ትክክለኛውን መልስ ለመምህራችሁ ትናገራላችሁ። መምህር ባኮ መልሶቻቸውን ይቀበሏቸው። የመጀመሪያው ጥያቄ፣ በፓርኮቹ ውስጥ የሰዎች የኑሮ እንቅስቃሴ የተከለከለው ለምንድን ነው? ልድገምላችሁ፣ በፓርኮች ውስጥ የሰዎች የኑሮ እንቅስቃሴ የተከለከለው ለምን ይመስላችኋል? ምርጫ አለው። ሀ እንስሳት በሰላም እንዲኖሩ፣ ለ አደን የሚያካሄዱ ሰዎች እንደ ልባቸው እንዲሆኑ፣ አመሩሃ የውጭ አገር ዜጎች ብቻ እንዲጎበኙ፣ መ እንስሳቱ ካሉበት ስፍራ እንዲሸሹ። ተማሪዎች መልሱ የመጀመሪያው ሀ እንስሳት በሰላም እንዲኖሩ የሚለው ነው መልሱ ካላችሁ በትክክል መልሳችኋል። ሌላው ጥያቄ፣ የስሜን ተራሮች ብሔራዊ ፓርክ የሚገኘው በየትኛው ክልል ነው? የስሜን ተራሮች ብሔራዊ ፓርክ የሚገኘው በየትኛው ክልል ነው? ሀ በትግራይ ብሔራዊ ክልል፣ ለ በአማራ ብሔራዊ ክልል፣ አመሩሃ በኦሮሚያ ብሔራዊ ክልል፣ መ በአፋር ብሔራዊ ክልል። ልድገምላችሁ ምርጫዎቹን። የመጀመሪያው ሀ በትግራይ ብሔራዊ ክልል፣ ለ በአማራ ብሔራዊ ክልል፣ አመሩሃ በኦሮሚያ ብሔራዊ ክልል፣ መ በአፋር ብሔራዊ ክልል። ተማሪዎች መልሱ ለ በአማራ ብሔራዊ ክልል ነው ካላችሁ ትክክል ናችሁ። ሌላው ጥያቄ፣ የፓርኮች መከለል ምን ምን ጥቅም ይሰጣል? የፓርኮች መከለል ምን ምን ጥቅም ይሰጣል? ምርጫዎቹን ልንገራችሁ። ሀ የተፈጥሮ ሀብትን ለመጠበቅ፣ ለ ለዱር እንስሳት መኖሪያ ለማመቻቸት፣ አመሩሃ ለሀገር ኢኮኖሚ የገቢ ምንጭ በመሆን፣ መ ሁሉም መልሶች ይሆናሉ። ልድገምላችሁ ምርጫውን። የመጀመሪያው ሀ የተፈጥሮ ሀብትን ለመጠበቅ፣ ለ ለዱር እንስሳት መኖሪያነት ለማመቻቸት፣ አመሩሃ ለሀገር ኢኮኖሚ የገቢ ምንጭ ለመሆን፣ መ ሁሉም መልሶች ናቸው። ተማሪዎች መልሱ መ ሁሉም መልስ ይሆናሉ የሚለው ነው ካላችሁ ትክክል ብላችኋል። ተማሪዎች የዕለቱ ትምህርት በዚሁ ተጠናቀቀ። ሳምንት በሌላ ዝግጅት እስክንገናኝ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።